ከየት ነው ያመጣ ነው አረም የሚልነቱ ጨካኝነቱን ከየት ነው ያመጣ ከየት ነው ይወርስ አሁን እዚህ ጋር ማልቀስ ምናምን አንፈልግም ህይወታችን በሱ ምክንያት ተበላሽቶ ነው ያለው በጣም ብዙ ልጆች ህይወታቸው ተበላሽቷል በእውነት ያማል እውነት በጣም ከሚሉ በላይ ያማል በኢምባዬ የማይወጣልኝ ሂመም ነው በቃ ውስጥ በጣም ነው የቆሰለኝ እስካሁን እንደ ፊልም ምናምን ነው የሚመስለኝ እውነት አይመስለኝም ሚስቱን ለማናገር ሞከር እሷም ማውራት አልፈለገች አላገኘውም ያለችው እህቶቼ በፈለጋችሁ ህንፃ ደውሉልኝ እኔ ስደት ወንድማችሁ ነው እያለ ማስታወቂያ ይሰራል ልጆቹ ይሄ ልጅ ጥሩ ነው እንደዚህ የመዳም ቅመሞች እንደዚህ ሆኑ ናም እያለ ተቆርቋሪ መስሎ ሲያወራ አየዋለሁ እንደዚህ እነዚህ ሰዎች ይህን ሰው የሚያውቁት በትህት ነው በንግግሩ በመልካም ንግግሩ ስለ እግዚአብሔር ብለ ስለ ወላድ ብዬ ነው ሌላ ነገር መልህን ግን አትዋሽ በእውነት ሂድ እውነት የትም ታደርሳሃለች የፈለክበት ሰላም ጤና ይስጥልን የተከበራችሁ የዮሃ ሚዲያ ቤተሰቦች እንደምንሰንብታችኋል በዮሃ ሚዲያ የተለያዩ ቤተሰባዊ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል ዛሬም አንድ ታሪክ ይዘንላችሁ መተናል በየውሃ ሚዲያ ውስጥ ከሚቀርቡ ፕሮግራሞቻችን መካከል ተወዳጁን ከሀገሩ የወጣ የሚለውን ፕሮግራም ይዘን ከሀገር ከወጣን ሰንበት ብለናል የመጀመሪያ መዳረሻችን እንደሚታወቀው የተባበሩት አረብ ኤሜሬትስ ሉባይ አድርገናል አንድ ስልክ በጣም በተደጋጋሚ እየተደወለልን ነበረ ይህ ስልክ ግን እንዲህ ይላል ከሰላሳ ያላነስን ኢትዮጵያውያን ሴቶች ነን በአንድ ኢትዮጵያዊ ወንድ ምክንያት ግን ውድ ከሰርተናል ድምፅ ሁኑን ይላሉ ምንድን ነው የተፈጠረው ምንድን የሆኑት የሚለውን ደግሞ እንግዲህ ዛሬ አግኝተን እነሱን ምንሰማቸው ነው የሚሆነው እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋር ብዛችኋለሁ ሚዲያን ሰብስክራይብ ካላደረጋችሁ አሁን አድርጉ የደውሉን ምልክት ተጫሉ ቶሎ ቶሎ አዳዲስ ታሪኮች ወደ እናንተ ይደርሳሉ እኔ አለመሰገድ ታደሰ አብራችሁን ቆዩ ቅንድቦ ለፊቶ ትልቅ አስተዋጽኦ እንዳለው ያውቃሉ እንግዲያውስ ስለ ኦምብሬ ፓውደር እንንገረው ኦምብሬ ፓውደር የቅንድብ ስራ ሲሆን አንድ ጊዜ ከተሰራ በኋላ ለሶስት ዓመታት እንዳማረቦት ይቆያሉ በየጠዋቱ እየተነሱ ቅንድቦን መኳኳል ሳያስፈልገው ኦምብሬ ፓውደርን አንድ ጊዜ ተሰርተው እንዳማረቦና ና ከእንቅልፎ እንደነቁ መውጣት ይችላሉ ኦምብሬ ፓውደርን ለመሰራት አትላስ አካባቢ ራካን ሞል ሁለተኛ ፎቅ ላይ በሚገኘው ኤክሰለንት ስቱዲዮ አካዳሚ በአካል በመገኘት አሊያን በስልክ ቁጥር 0971700 ላይ በመደወል ቀጠሮ መያዝ ይችላሉ ኤክሰለንት ስቱዲዮ አካዳሚ እንዴት ነው ያወቃችሁት እናንተ እሱ በምንተዋወቃቸው ያስተዋውቃል ስራ እንዲሰራል ብሎ ጓደኞችም ያስተዋውቃሉ በሚዲያ ላይ ይታወቃል እንዲህ አይነት ስራ አለብኝ ሰራለሁ ይህነ ሰራለሁ ብሎ እንግዲህ ከስራ ደግሞ ከሌላ ሰው እንትን ከመተል ይሻላል ብለ የምትሞክር ነገር አለ እንጂ በማንኛውም ሰው እንት ማለት ትችላለሁ ግን ራሱን ማንኛውም ሰው ያውቃል ስራውን ማለት ነው የሚሰራ ስራውን ሁሉም ያውቃሉ እኔ ያወኩት በኦንላይን በቲክታክ ነው ብቻ በጣም ታማኝ ነው መስሎ በሚሰራ ስራዎች ዙራ በሚታየው ማለት ነው እንግዲህ በዛ ነው እኔ አላቀውም ነበረበት ልጆቹ ይሄ ልጅ ጥሩ ነው እንደዚህ የመዳም ቅመሞች እንደዚህ ሆኑ ምናምን እያለ ተቆርቋሪ መስሎ ሲያወራ አየዋለሁ እንደዚህ ግን የት ነው ሚኖር እንዴት ነው አላቀው እኔ እሱን ቤተክርስቲያንም አቀዋለሁ በሚዲያም አቀዋለሁ ዚቻርጃ ሳሌከ ምህረት የምባል ቤተክርስቲያን አለ ብዙ ሰው ዱባይ ላይ ያለ ያውቃል እዛ አልፎ አልፎ አየዋለሁ በጣም ትትህ ሰው ነው ማለት ሰውን ጎንበዝቅ ብሎ በዛ ጸባ ያየው ስልኩን ከቲክቶክ ላይ ወሰርኩኝ ያው እሱ ማስታወቂያ ይሰራል የተለያዩ ስራዎች እንሰራለው እህቶቼ በፈለጋችሁን ሰዓት ደውሉልኝ እኔ ስደት ወንድማችሁ ነው እያለ ማስታወቂያ ይሰራል ቲክቶክ ላይ ቪዲዮ ይሰራ ነበረ ቪዲዮ ሲሰራ ደግሞ በዚህ አጠገብ እምነቱን ተገና አድርጎ ሮቤል ባለማ ተቡንኝ ብሎ ሳይናገር በፊት መስቀል ይስማል በዚህም እኔ ክርስታን ስለሆንኩኝ በእምነቱ ተታለልኩኝና ብር እንደ ወደ አገር በታማኝነት እንድልክልኝ ሰጠሁት በጣም በርከት ያለ ብር ነው ምን ያል ገንዘብ ወደ 12300 ድርሃም ነው የሰጠሁት እና በጣም ቆይቻለሁ ሰኔ ውስጥ ነው የሰጠሁት ለሱ ልሰጥ የቻልኩት ሰው አመጣለሁ በማለት ሰው ቪዛ ሰራለው ቪዝት ቪዛ ጠፍቶ የሚሰሩት ልጆች ወደ አገር ሸኛለሁ ትኬት ቆርጣለሁ ትኬት ኦፊስ አለው እና እኔ ደግሞ በቪዛ ነው ቪዛ ሰራለሁ ሰው መጣልሻለሁ በማለት ነው እና ቅድመ ክፍያ ነው የከፈልኩት የቀረውን ደግሞ ከመጡ በኋላ ወረቀቶቹን ሁሉ ሰርቶ ሲያበቃ ቀሪውን ለመስጠት ነው ምን ያል ገንዘብ ከፈልች ቅድመ ክፍያ አምስት ነው የሰጠሁት አምስት ሺ ከዛ ሲያልቅ ምን ያል ነበር የምትከፊው ቢያልቅ ኖሮ አራት ሺ ድርሃም ነበር እንትጨምር ይሁን ስለዚህ አምስት ሺ ድራ ሙላቅሽ ማንልታ ልታመጪ ነበር አንቺ ባለቤት ነበር ማመጣው እና አመጣለሁ በማለት ነው በአስራአምስት ቀን ውስጥ ጨርሳለሁ በማለት ነው እሱ ጋር ልነጋገር የቻልኩት እንጂ እንደ ማንኛውም ሌላ ጋር ተነጋግር ማምጣት ይችላለሁ ይሄ ልጅ ልበላ ልቻልበት ምክንያት በኦንላይን ቢዝነስ ትሰራላችሁ በትርፍ ሰአታችሁ ታገኙበታላችሁ በሚል ነው እኔ የሰጠውት አራት መቶ ድርሃም ነው ነገር ግን ቢያንስ ሁለት ዓመት እራሱ አሁን ሊሆነው ነው ማለት ነው በመታገዝ ያው ይመልሳል በማለት ማለት ነው በኦንላይን ምን ማድረግ በኦንላይን የሆነ እቃ ነገር ትገዛለ እዛው ትሸጣል ትገዛለ እዛው በዛው ማለት ነው ስለዚህ ቢያንስ አስራ አምስት ቀኑ እንኳን አይሆንም እኔ የሰራውት ከዛ ተቋርጧል አይሰራ ማለ ልጁ በኦንላይን ነው እንደዚህ ያወቅ ነው ፓስፖርት አድሳለሁ ቪዛ ሰራለሁ በቃም ሁሉ ነገር ይሰራል ሰራለሁ ይላል ለዛ ፓስፖርት ለማሳደስ አስቸኳይ ስለነበረ ሰጠሁ አናገርኩት ከዛ እሱ መጣ ሰፈር ድረስ ምሰራበት ስራ ቦታ ድረስ ከዛ መተወሰደ አንቺ ምን ያህል ገንዘብ ነው የሰጠሽ ለማሳደስ ድርሃም አፈጥኖ ለማሳደስ ሁለት ሺ ምናምን አለኝ እንደዛ ሳይሆን የለኝም ብዬ ልተው ስል ልተው ነበረ ሁለት ሺ ሲለኝ በዛ ላይ ተወደደ በዛ ላይ እንትና ለብዬ ልተው ስል ምንድን ነው ምናም ብሎ በቃ በትዝና አወራኝ ከዛ ልቡ የያዛኝ ልብ ነው ይመስል ማለት ሲያወራሩ አዝኖልህ ምናምን እንደዛ አይነት ነው ከዛ በቃ አንድ ሺ አምስት መቶ ካለሽ ሽሽ በቃ አምስት መቶ ተሰርቶ ሲያልቅ እዛን ሰዓት ትከፊልኛ ትከፊኛለሽ በቃ እንደዚህ ያዘንሽ እንደስቴጅ አልፈልግም ምናምን ነገር አለ ኦኪ ብዬንም የምርን ማዛኝ መስሎኝ እሽ ብዬ እና አልኩት ሎኬሽን ላኩለት ምናምን መጥቶ ወሰደ መቼ ነበረ የላክሽ ላይ ከአዲስ አመት ሁለት ወር በፊት ግዛክት ቀኑን ባላስታወሰው ከአዲስ አመት ማለት በዚህ ሀገር አዲስ አመት ማለት ነው ከዛ በኋላ ስልክ ስለጽፍለት ምን ስልለት አይመልስ ሬሽት ልክልሽ አለው ብሎ ነበረ ሬሽቱ ላክል የሚችለው ሬሽት ቆይ ልክልሽ አለው ምናም ሲል ቆይ መጀመሪ በኋላ ላይ ከውስጥ ያሉ ሰዎች ፈጥኖ እንዲመጣልሽ እንዲፈጥንልኝ ምናም ብዬ ነበረ እና ከውስጥ ያሉ ሰዎች ኢትዮጵያ ነው ማሰራለሽ ለዛ ሬሽት የለውም ውስጥ ያሉ ሰዎች ማቃቸው ሰዎች አሉ የእኛ ሰዎች እነሱ ናቸው የሚሰሩልሽ ምናምና ከዛ በቃ እንትን እያለ እየቆየ እየቆየ ጠፋ በዛው አንቺ ፓስፖርትሽን በህጋዊ መንገድ በኤምባሲ ለምን አላሳደስሽም ኤምባሲ ሁለት ሶስት ቀን ሂጀ ነበረ እነሱ የጠየቁት እንትን ሌላ ሌላ እንትን አለ ጠፍቶብኝ ነው እና የፖሊስ እንትን አምጪ እንደዚ ምናምን አሉኝ እኔ እሱን ማምጣት አልቻልኩም ሂ አጻፍኩኝ ግን ሊመጣልኝ አልቻለም በኢሜልሽ ይመጣል ብለው ነበረ ኢሜል ላይ አልመጣለኝም ከዛ አረበኛ ስለነበር ኢቨን ጽሁፉ እሱ እንትን ነው መስለኝ ጠፍቶባታል የሚል መስለኝ ይዥ ነበር ኢቨን ያንን ማለት ነው ይሄ ምናምን ብዬ ተከራከራቸው ነበር ይሄ አደለም አዲስ ሂደሽ አጽፍ ያሉኝ ከዛ ደከመኝ በዛ ላይ አገራት አቅም እዚህ ሀገር ስትኖር አገሩን ወጥተን ገብተን ስለማናውቀው ወደዛ ወደዚህ ብለን ጉዳይ ማስፈጸም ራሱ ይከብደናል ለዛ በቃ ራሱ ታክሲ ምንም ብሎ እሱ ይጨርስልን ብለን ይህን አማራጭ እንወስዳለን ለዛ ነው እሱን አማራጭ የተጠቀምኩት ብር ያው እኔ ህገ ወጥ ስለሆንኩኝ ብር በባንክ መላክ አልችልም ምክንያቱም ህገ ወጥ ሆኖ እዚ ሀገር ላይ ሰው ሲሰራ የሚሰሩ ሰዎች ያውቃሉ ብዙ ነገሮች አሉእና ስለዛ እሱ ተባበራለሁ ብሎ ቪዲዮ ስለሚሰራ እኔም እንደ ማንኛውም ሰው እንግዲህ መጀመሪያ ስልኩን ወሰርኩ ለመጀመሪያ ጊዜ መጥቶ በስነስርአት ላከልኝ እሱ የሚልክበት መንገድ እኔ አላቀም ያው ስጀውዬ እንደዚህ ህግ ወጥ ነኝ ብር ትልክልኝ ስለው አዎ ችግር የለውም አለኝ ላከልኝ በሁለተኛው ሰባት ሺ ስድስት መቶ ድርሃም ነው አሁን ወስዶብኝ የሄደው ስድስት ሺ ድርሃም በእጅ ነው የወሰደው ሌላውን ደግሞ ሪሲት ላይ ነው ሰው ነው ከሌላ አላይን ከሚባል ከተማ እሱ አካውንት ሲ እንዲያደረጉልኝ ድምጡም ሪሲቱም አለኝ እና 7600 ድርሃም ነው የወሰደብኝ? ከዚህ በፊት ልኬ ነበር ብለሽኛል ከዚህ በፊት የላክሹ ገንዘብ ደርሶ ነበር በስነ ምን ያህል ገንዘብ ደርሶ ያኔ በዚህ ሀገር መቶ ድርሃም ነበር ለመጀመሪያ ጊዜ ሰጥተት እንደ እንደ ሰላም ነው በጣም ደስ ብሎኛል በጣም እንገናኛለን ነበር ላይ ሆኗል እግዚአብሔር በጣም ነው የማመሰግነው እንግዲህ እዚህ ከመጣሁ በኋላ ነው በጣም በርካታ ሰዎች ደወሉልን እና ድምፅ ሁኑን የሚል ነገር መጣ እንደም ሌላ ነበር ስኬጁላችን አጋጣሚ እና እንደዚህ ገንዘብ ተበላን ለዛውን በሀገራችን ልጅ የሚል ነገር ሰማን ወደ አርባ እንሆናለን ነበር ያሉን እና ሳሚ ደግሞ የበለጠውን ነገር ያውቀዋል በደንብ የሚል ነገር ነገሩኝ እንደው በቅድሚያ በጣም ከልብ አድርግ ያመሰግንለው ካለምንም ቅድመ ሁኔታ ነው ሀሳባቸውን ተጋርተ ተሰምቶ የመጣልኝ በጣም ነው ማመሰግ ነው እንደው ምንድነው ያለው ነገር እንደ ክሊር ታደርግልኝ እዚህ ሀገር ላይ ምን አለ መሰለ ብዙ ሰዎች ሰርተው ከመቀየር የሆነ በአቋራጭ መበልጸግ የሚፈልጉ ሰዎች አሉ በገዛ ወገኖቻቸው በገዛ ዜጎቻቸው ሴቶቻችንን የማያገቧቸው እናገባሻለን የማያረጉላቸው እናደርግልሻለን እያሉ ብዙ እህቶችን ከጥቅም ውጭ አድገዋቸዋል ይህ በገዛ ወገኖቻችን የሚደረግ ነገር ነው ወንዶች ብቻ አይደሉም ሴቶችም ለነሱ ለሴቶች እህቶቻቸው መሰረቅ ምክንያት ይሆናሉ ይሄ ሮቤል ባለማተቡ የሚባለው ሰው ከዚህ ሀገር ከመጣ ትንሽ ቆይቷል ሲመጣ ወደ ሚዲያው ሲመጣ ስሙን ቀይሮ ነው የመጣው ስሙ ስንታየው ሮቤል ባለማተቡ ብሎ ማን እንደስ እንዳወጣለት አላቅም እኛ ስናጣራ ትክክለኛ ስሙ አይዲ እጃችሁ ላይ ያለ ስሙ ምን የሚለው ዛሬ ስንታየው ነው የሚለው ይህን እንኳን እነሱ አያውቁም። አሁን ሮቤል ባለማተቡ ምናምን እያለን አንደኛ ከምነት ጋር አጋጨ ነው አላተም ነው ሁለተኛ በዙሪያው ያሉ እዚህ አሻጅ አሉት እነሱ ናቸው ለመዘረፍም ይህ ህዝብ እንዲዘረፍ ያደረጉት ሱቅ ከፍተዋል የራሳቸውን ኑሮ እየኖሩ ነው ህዝቡን እንደፈለጉ እያደረጉ ነው አንዷን ያፈቅራሉ አንዷን ይጥላሉ አንዷን ያገናኛሉ አንዷን ንትን ይላሉ አንዷን ይበደራሉ አንዷን ትን ያሉ እያተራመሱ ይኖራሉ እኔ በቃ ተጨነኩኝ ስለዚህ እኔ የምሰራበት ሰዎች ሰውየ ፖሊስ ነው አስዘሃለሁ አልኩኝ እና እኔ እንደዛ ስል ቪዲዮ ሰራልኝ ቪዲዮ ሰርቶ 1200 ድራም ከነያለሽ ኢትዮጵያ ህጄ አካውንትን አስተካክዬ አስገባሻለሁ አለኝ መስከረም ውስጥ ማለት ነው ከዛም መስከረም ውስጥም ተመልሶ ስመጣ አንድ ወረፋ በዛብኝ አንድ ደግሞ ብር ወርደዋል አንድ ደግሞ ነጋዴ ብር አላስገባልኝ ምናምን እያለ ነገ ዛር እያለ እስከ ሂዳር አደረሰ ሂዳር በኋላ ሂዳር ሰላሳ ሰጥቻለሁ አለ በነኚ አቆጣጣር በነጮች ማለት ነው ሂዳር ውስጥኛ ደሞ ዝም ከዛ ሂዳር 29 ኢትዮጵያ ወየት እንደ አላውቅም ጠፋ ከዛ ትንሽ ቆይቶ ከሁት ወር ምናምን ገደማ ቆይቶ ከጀርመን ሀገር ደወል ስልክ ሲደውልለት አለማንሳት አንዳንዴ መሳደብ እኔ እንዲሁም እያለቀስኩሉ ሪከርድ ሲያደረግለት ምን ታለቅሻለሽ ብርሽ ልክልሻለሁ አልኩሽ አልኩሽ እና ምንጭቅጭቅ ያደረገናል ይሰድበናል ከዛ በኋላ በመጨረሻ ስልኩንም የመዝጋት ነገር እኔ እንዲሁም በቃ ብሩን እማት ልክልኝ ከሆነ ግማሽ ብር እንኳን በየሰጠኝ እዚህ ሀገርም ብድር ገብቻ ያለው በዛ ስለው ያስለው እለከልሻለሁ ብሎ የመቤታችንን ስዕል አድኖ እየላከ እች ድንግል ምስክሬ ናት በዚህ ሳምንት እለከልሻለሁ ይለኛል በአንድ ሳምንት ቆች ሰራው ደግሞ የቅዱስ ገብርኤልን ስዕል አድኖ ይልክና ቅዱስ ገብርኤል ምስክሬ ነው አሁን በዚህ ሳምንት እልክልሻለሁ ይለኛል ና እንዲህ እያለን እያለን እዚህ ደረስን መጨረሻ ላይ ወደ ኢትዮጵያ ጸበል ሄድኳለ በአካባቢ ያሉን ሰዎቹን አወራሁን የጓደኞቹን ግማሾቹ ይሰድቡናሉ ግማሾቹ ደግሞ ከፈለጋችሁ ላይኔም ስጡኝ እኛ እንበላለን እንኳን በላችሁ ይሉናሉ እና በመጨረሻ ቤልጅየም እንደሄደ እሱ ራሱ ደውሎ ነገረን ወደብ ጸበል ገባው ወደብ ደግሞ ቤልጅየም ገባው የሚል ቃል የሰማን በቃ ተገጣጠመ ኢትዮጵያ ገባው ትንሽ ቆይቶ ደግሞ ቤልጅየም ገባው ይህንን እንዴት ነው የምትረዳው ቢሮ ምናምን ነበረው እዚህ አለው ሄዳችሁ ቢሮ ቢሮ በእንትን ማቀው ና ቤት መቶ ነው የወሰደው የት እንዳለ ነው የምታውቂ አንቺ አሁን አሁን እንግዲህ ቤልጅየም ነው ነው ያለ ነግሮሻል አንቺ ቤልጅየም ነው በቲክታክ ላይ ተሰብስበን እሱ ጋር ተደወለ ያለውበት ቦታ ቤልጅየም ነው ምናምን ነው ምለው እሱ ቀድሞ ሻንጋይ ቪዛ ዘጋጅቷል የአርባ ሰባት ልጆች ብር በትንሹ ከሶስት መቶ አርባ ሺህ ድርሃን በላይ ማንም ይሄ ኮ በመንግስት ደረጃ ኮ ይሄ ኮ ታርጌት ውስጥ መግባት ያለበትን እንኮ ይሄ ብላክ ሊስት ውስጥ መግባት ያለበት ትክክለኛኛ ፍት ያለበት ሀገር ካለን ለነዚህ የቶቻችን መፍትሄ ሊኖር እንዴት ተዘረፉ ማንስጧላቸው ለሚል መልስ ኮመንት ሊጻፍ ይችላል አሁን አንተ ላይ ማንስጧላችሁ ለሚለው እነዚህ ሰዎች ይሄን ሰው የሚያውቁት በትህትን ነው በንግግሩ ነው በመልካም ንግግሩ ነው እና ማህተብ አድርጎ ኦርቶዶክስ እምነትን ተከታይ እና ክራሪ አድርጎ ነው እየዘረፋቸው የነበረው። አሁን ትልቁ ነገር ሰው አንተ እኔን ታምነኛለ ሴቶች ደግሞ ቶሎ የማመን በሰው ሀገር ላይ የሀገራቸው ሰው መቶ ሲንከባከባቸው አንዳንድ ነገር ሲላቸው እሱም ማመን ይፈልጋሉ አሁን ለእህቶች አንድ መልክት ማስተላለፈው ሚዲያ ላይ የወጣ ሁሉ ትክክለኛ ሰው አይደለም የተወሰነ ደቂቃ ነው እንጂ ማንነቱ የምታየው ከግሩ በታች እንኳን ማንነቱን አታቆሙ እንኳን አይደለም ትባግረው አሁን እነሱ የሚመስላቸው ሚስጥራቸውን ያወራሉ ሰው የለኝም ቤተሰብ የለኝም እናት የለኝም እንደዚህ ውኜ እርዳኝ አግዘኝ ገዘብ ይሆንልኝ ቤተሰብ እንዳይዘርፈኝ የሚል የበታችነት ስሜት ያላቸው እቶች ወደ ነዛ ሰዎች ይጠጋሉ ሮቤል በሚባለው ወይም ደግሞ ትክክለኛ ስሙ ስንታየው በሚባለው ሰው ብቻ ሳይሆን ከሱ እጥፍ የሚዘርፉ ሰዎች እዚህ ሀገር ላይ አሉ በጣም ብዙ በጣም ብዙ እህቶቻችን ወደ ኋላ ያስቀሩ ምናልባትም እስከ ድረስ ያስደረሷቸው ሰዎች አሉ ታምሜ ተጨናንቄ ምንድና እንደና እዛ ገብቻለሁ ብሎ የሆነ ቪዲዮ ላከ ከዛ የምር ገብት ግን ምንድን ነው ነገሩ የተለያየ ወሬ እዚ ሀገርም ታስሯል እየተባለ ነበረ የተለያየ ወረ ይወራ ስለነበር ጠየቅ ናቸው ከዛ ታሞ ነው ሰው መቶት ነው ምናምን ነገር ደግሞ አሉ ሰው በእናንተ ምክንያት ሌሎች ልጆች የተጎዱ ልጆች ሲረዳ በዛ ምክንያት ሰው ደብድቦት ማለት ላይክ ሌባና ሌባ አስመላጭ ነው ማለት ነው እሱ ሌባ አስመላጭ ሌባዎቹ ደብድቦት ነው እንደዚህ የሆነ ታዲያ ከተደበደበ ሆስፒታል እንጂ የሚገባው ጸበል ምን አስገባው አልኳቸው አሰሚም እንዲ አንቺ ታሞን ስትባይ ምናምን ብለዋል ዘጉ ከዛ እየቆየ እየቆየ ሲሄዱ አንዴ ፀበል ነው ይላሉ ሚስቱን ለማናገር ሞከርን እሷም ማውራት አላግኘውም ነው ያለች ሀታ ቀጥታ ስልክ የምታወሪበትን አናግሪው ምን ላይ ነው ያለ ነገሩ ስንላት አላግኘውም? በቀጥታ ይሄ ኤርገንዶ ስልክ የሚለውም ለምን በኤርገንዶ ስልክ አወረዋለሁ በቀጥታ ስልኩ ካለሸጭ በቃል አግኘው ማልክሹ ካለች በዛ ጠፋ እንግዲህ ገንዘቡ ላክሽ ወደ ምናምን ድርሃም በምን ያህል ጊዜ ደርሳል ነበር ያለሽ በ ቀን ኦሮፋ ሲበዛ በ ግን ከሶስት ቀን አልፎ ወራት አንድ አመት ነው ድርሃም ቀላል አይደለም እንግዲህ ለማግኘት የነበረውን ነገር አንቺ ታውቂዋለሽ ይህን የሚያህል ገንዘብ ስትልክ ግን በባንክ በህጋዊ መልኩ ለምን አላክሽ ያው እኛ እዚህ ሀገር ላ የምንኖረ ማንም እንደሚያውቅ ብዙ ኢትዮጵያውያን ህገወጥ ነው ህገወጥ የምንሆንበት ምክንያት ደግሞ መዳም ቤት ስንሰራ በጣም ጫና ሲበዛብን ረፍት ስናጣ በጣም ከአቅማችን በላይ ስንሆን ከዛ ቤት ጠፍተን ውጭ እንሰራለን ውጭ ስንሰራ ደግሞ አሁንም ብዙ ጫና አለብን ኢቭን ስንታመማክን ቤት መሄድ አንችልም ብራችን ወደ ስነ ስርዓት ወደ ሀገራችን መላክ አንችልም ቤተሰቦቻችን አልችልም ብዙ ብዙ ችግር ውስጥ አሳልፈ ነው ይሄ ገንዘብ የምናገኘው በዚህ መሀል ደግሞ እኛ ባንክ ቤት መሄድም አንችልም ምክንያቱም እዚህ ምንም ነገር ፓስፖርት ቃማ ስለሌለን ህገወጥ ስለሆን በታማኝነት የሚያደርሱ ልጆች አሉ ሰውን የሚረዱ አሉ ስለዚህ በታማኝነት አደርሱልን ብለን ለእናኝ እንሰጣለን እሱም ደግሞ በታማኝነት አደርሳሉ ብሎ ቪዲዮም ይሰራል በተለያየ መንገዶች በኦንላይን ያወራል ከዚህ በፊት ልከሽ ተቀልሽ በሱ አዎ ትንሽ ብር ልክ ያውቃሉ ትንሽ ብር ስላቸው ቤተሰቦችን ብዙ ጊዜ ቤተሰቦች መርዳት አልብንኛ እኔ ደግሞ ይሄን ብሬ ላኩበት ለራሴ ወህይወትን ቀይራሉ አሁን በቃ ወደ ገብቼ አርፋለሁ ብዬ ለራሴ ነው ይሄን ብር ተጠራቅሜ የላኩት ለቤተሰቦች ለምሳሌ አምስት መቶ ይሆናል አንድ ሺ ይሆናል በየወሩ ምልካቸው ለቤተሰቦች ለይቶች አሉና እነኝን ልክልኛል አሁን እኔ በርከት ያለ ብር ስሳት ደግሞ ብርን ይዞ በዛ ጠፋ ለእኔ በጣም ከባድ ነው ደግሞ ሰርቼ ያገኘውት መንገድም በጣም ከባድ ነው አሁን እኔ እዚህ ሚዲያ ፊት ተቀምጨ ማልቀስ አልፈልግም ከኢምባይ በላይ ነው ውስጥ ያለሁት ያለውት በኢምባ አልቅሼ የማይወጣ ህመም ነው በጣም ከባድ ስራ ውስጥ አልፌ ነው ያገኘት በጣም እሱ ራሱ ያውቃል እንዴት እንዳገኘት እንዴት የእውነት እግዚአብሔርን እኔ የአክም መረጃ አለኝ በየወሩ ነው አክም ቤት ተመላልሽ እንትን የምለ መድኃኒቱን የምወስደው በጣም ይመማልኝ አማራጭ ስለሌለኝ አገር ገብቼም በቃ መሞቴ ነው ሰርቼ አሁን ገንዘብ ካልያስኩኝ ብዬ እሰራ ነበረ ግን ሰርቼም ደግሞ እንደዚህ አደርግኝ አሁን እኔ ተስፋ የለኝም ራሱ ነው ደቡሎ የነገራችሁ በሩፓችሁ ላይ እኛ ጉሩብንትን ብለን ሚዲያ ላይ ልናወጣ ነው እንናወጣው ነው ብለን እዚህ ሀገር እጮኛ የምትባል ሴታለች ከእሱ ጋር አርባ ስራ የምሰራ ስንነግራት እሷ ደውላ ነግረው ነበረ እነሱ ኮናክት ስላላቸው ማለት ነው ከዛ ደወለልን አንድ ጉሩብ ውስጥ ያለች እህታችን ደወለላት ቤልጅየም ገብቻለሁ እንዲሁም የሆነች ልጅ ያለች የእሷ ብዙ ብር ስላለ ቤልጅየም እንደገባሁ ንገሪያት ለእሷ ከፍላታለሁ አለ ሌሎቻችንን ስንለው ምን ላርጋችሁን ችግር ላይ ነ ያለው አንዱ ከዚህ በፊት ምን አደረግ ምሳለ አግብቷት ይህን ታሪክ ንገር አግብቷት አላይን ነው አግብቷት ግንኙነት ምናምን ካደረገ በኋላ ጠፋባት በሳምንቱ ልጁ ከዛ መልክ ትላክላት እኔ ከኤችይቪ ፖዘቲቭ ጋር ስላለው አንቺ ምራስሽን ይጅና ቼክ አርጊ መርምሪ ብሏል ሄደ ምንድን የተደረገው ሰውየው እንዲያደረገ ሴቶች ነው የሚጎዳ ንብረታቸውን ጉዳያቸውን ሁለ እንደዚህ የሚደረጉት እነዚህ ምን ባደረጉ ምን ባጠፉ ነው ራናዊ ብቻ ስለሆኑ ነው ራናዊ እኮ ወደ ህጋዊ ማምጣት ይቻላል መንግስት ከአለው መንግስት ጋር ኮሚኒኬ አድርገው እነዚህ ሰዎች ራናዊ የሆኑት መብታቸው ስላልተከበረ ነው አሁን መብታቸው በተድቢር በምናምን እየተከበረ ስለሆነ ወደ አንድ ነገር እንዲመጡ ማድረግ ይቻላል ራናዌ ብቻም ስላልሆኑ ስለሆኑ ብቻ ሳይሆን እንዴት ተደርጎ ነው እነዚህ ሰዎች ክትትል የሚደረግባቸው ራናዊ የተባሉት እ በዚህ ሀገር እንጂ ኢትዮጵያዊ ናቸው እነዚህ ሰዎች እኛ ይህን ገንዘብ እዚህ ሀገር ላይ ማንም ሲያውቃል ዱባይ ሀገሪቷ በጣም ሞቃታማ ሀገር ናት እኔ ከሌሊቱ አስራ አንድ ሳ ነው ተነስቼ የምሰራው አሁን እዚህ ጋር ማልቀት ምናምን አንፈልግም ህይወታችን በእሱ ምክንያት ተበላሽቶ ነው ያለው። በጣም ብዙ ልጆች ህይወታቸው ተበላሽቷል የሞተ አባቷ የሞተባትም ልጅ አለች እዚህ ሀገር ደም የሚቀዳቸው ልጆች አሉ ቪዛዋን አፕላይ አርግቶላት እዚህ ሀገር ትኬት ኦፊስ አለው ሎጎ ራሱ አለ በእሱ አማካኝነት ቪዛዋን ጀምሮላት ሳይጨርስላት ሄደ አሁን እሷ ህገ ወጥ ሆነ ኩላሊቷን መታቀማ አትችልም ቁጭ ብላ እያለቀሰች ነው ስራ እየሰራች አይደለም በጣም ያለንበት ሁኔታ በጣም ከባድ ነው አርባ ሴቶችን ሄደው ስለ እግዚአብሔር ብለ ልዳንበት ብለ በሄርክበት ቦታ በእግዚአብሔር ብለ የድሃ ሀቅ መልስ ነው የደሀ ሀቅ ደግሞ የትም አያደርስም አንተ አሮባ ወለ እንግሊዝ የትም ለጊዜው ሊሆንል ይችላል ግን አያዛልቅህም አይዋሽም ደግሞ ለሰው ልጅ እውነታዊ ነገር ተናግረ ትክክለኛው ነገር ልታገኝ ትችላለ በውሸት ግን ልታገኝ አትችልም በሰው ህይወት መጫወት የሰው በአንተ ነፍስ የጠፋ አለ እሱን ነገር ለምን ለምን አስፈለገ እንዴት ነው ተዘርፍ ያለው ብልሃል እንዴት ነው ተዘርፈ ብልጅ የገባው አባክ ስለ እግዚአብሔር ብለ የልጆች ሀቅ የሁሉም ሀቅ መልስ እኛ የአረባ ሀገር እህቶች በእውነት ለብዙ እኛ እየታመም እየተራም ብዙ ብዙ ነገር አለ ብዙ በኢትዮጵያ ማለት በስደት ላይ ብዙ ነገር ብዙ ተነግሮ የማያልቅ ብዙ ነገር እናሳልፋለን ነገር ግን እንደዛም ሆኖ ህመማችን ብዙ ነገራችን እንኳን ደብቅን ሀገር ላይ እንኳን ችግር ብኖር የአረባ ሀገር ሴቶች ከተባል እኛ እንደምንም ብለን የምንደርስ እህቶች ነን ነገር ግን ከኛው ደግሞ እንዴት እንዴት ተጨክኖ ከኛው በእውነት በስደት እንደዚህ አምጥተን እንዲ መመታት አለ በመዳም ብር መቀማት አለ መራብ አለ ሙቀትን መቻል አለ ናፍቆት አለ ብዙ ብዙ አይነት ብዙ ቻለንጆች አሉ በዚህ መሀል ደግሞ በገዛ የሀገራችን ሰው ብር መበላት መጎዳት መበደል በዚሁ ምክንያት ደግሞ ቤተሰብን እስከ ማጣት መድረስ በእውነት ያማል እውነት በጣም ከሚለው በላይ ያማል እኔ በጣም ልቤ ተሰብረዋል ምክንያቱ የማያቸው ብዙ አይነት ቪዲዮዎችም አለ እኔ ምን አይለ ምን ሰርተን እንዳመጣን እኔ ያውቃል እኔ እግዚአብሔር ምስክር ስልሳ ድመትና ሶስት ውሻ ሰርቼ እኔ ቪዲዮን ማለት ነው ታለቅሳላችሁ እናንቴ ይሄን ሰርቼ ነው ይሄን ብር ያገኘው ብዙዎቻችን ብዙ ነገር ሰርተን ነው ይሄን ብር የምናገኘው እንግዲህ በጣም እናዝናለን በደረሰባችሁ ነገር እንደውም ቅድም እስቲ እንደው ቢሆን ደግሞ የበለጠ በጣም ስሜቴን መግለጽ መልክቴን ማስተላለፍ ይችላል ብለሽ ነበር ማስተላለፍ ይችላል

እውነት አይመስለኝም ላባችንን ሀቃችንን እንዲመልስልን ያርጉን አዲስ አበባ ላይ ቤት እንዳለው እናቃለን ብዙ ንብረቶች በስሙ እንዳለው እናቃለን እሱን ሸጦ ይስጠን ላባችንን አውሮፓ ገብቶ ችግር ላይ ነኝ ማለት አይቻሉም እሱ ሁልጊዜ በቃ ዱባይም ሆኖ ችግር ላይ ነው ኢትዮጵያም ችግር ላይ ነው ገብቶ ችግር ላይ ነው የሚለው እንዴት ሰው ቤልጅየም ከሄደ በኋላ አውሮፓ ሀገር ከሄደ ችግር ላይ ሊሆን ይችላል እንዴት ሄደ ችግር ላይ ከሆነ ይህኛስ ችግር እኛ እያለቀስን ያለንበት ብዙዎቻችን ህይወታችን ተበላሽቷል ዛሬ በእሱ ምክንያት ስራ መሳሳቅሷቸው ተስራ የወጡ ልጆች አሉ ኢትዮጵያያኖች በመረዳዳት በመደጋገፍ በመተዛዘን በመከባበር የምንታወቅ ሰዎች ነበርን እምነት ያለን ሰዎች ነን በእምነት በሙስሊምን በክርስቲያን በፕሮቴስታን ጥብቅ የሆነ እምነት ያለን ሰዎች ነን በእምነታችን የማንደራደር ሰዎች ሁነን እያለ ከየት ነው ያመጣ ነው አረመኔነቱ ጨካኝነቱን ከየት ያመጣ ነው ከየት የወረስ ነው እንዴት ነው ይሄ ሰውዬ የ ሰባት ልጆች ገንዘብ 120 ድራም ድራም 20 ድራም 90 ድራም ይህ ሁሉ ገንዘብ በአንድ ሰው ተጠቅልሎ ጠፋ ሲባል እንደ ቀልድ በጣም ብዙ ብር እኮ ነው 47 ኢትዮጵያውያኖችን የዘረፈ ትልቅ ሌባ ነው ለምን አይመጣ ማንስ ኢትዮጵያ ውስጥ ንብረት በስሙ አለ ቤቱ መታገድ አለበት እያጣራን ነው አልደረስንበትም እውነት ለማውራት በሰው ስም ያስቀመጠው ንብረት አለ ይህ ሰውዬ ይህና ዓመት እዚህ ከዘረፈ ንብረቶች አሉት ስለዚህ ንብረቱ ተጣርቶ መንግስት እንዲያገድለት ካለበትም ቦታ አሳዶ በሌላም ሀገር እሱን ያያችሁት በዚህ አጋጣሚ መልእክት ማስተላልፈው ቤልጅየምም ሆነ ፈረንሳይ ጣሊያንም ሆነ ምንም ኢትዮጵያኖች በእንዳሸን ያላችሁበት ሀገር ነው እህቶቻችሁ ናቸው የተዘረፉት ሮቤል ባለማተቡ አሁን እዚህ ጋር በምታዩት ፎቶ ያገኛችሁ ሰው ለመንግስት ወይም ደግሞ በአካባቢ ላለ ኤምባሲ ጉዳዩ እንትን ብላችሁ እንዲያዝና እንዲጠየቅ ዛሬ እንግዲህ በእነሱ በኩል ያለውን ነገር ሰምተናል ኦፍኮርስ በጣም ብዙ ብር ነው እንግዲህ በቪዲዮም ጭምር ማስረጃ ብር እንደላኩ ያሳዩ ልጆች አሉ ትልቁ ነገር ደግሞ በዛኛው በኩል ደግሞ መልክ የተላለፈልህ ግለሰብ ደግሞ ይህም ቪዲዮ ታይዋለህ ብዬ ያስባለሁኝ በጣም ከባድ ነው የሰው ልጅ እንባ ማየቱ ማለት ነው እውነት ለመናገር በጣም ተቆጣጥሮ ነው ሴቶቹ እንደው አናለቅስም ባላለቀስን እያሉ ነበር ወደዚህ ሲመጡና ኢንተርቪው ላይ ባላለቀስን ሲሉ እና እንባ እምባ ነው ሶ ያለውን ነገር ሀቃቸውን ላባቸውን እንደምትመልስላቸው ተስፋ አደርጋለሁ የነገ መንገድ ሁላችን የምንሄድበት መንገድ ይኖረናል የምንሄድበት መንገድ ቀና የሚሆነው ወይም የተሻለ ነገ ጥሩ ነገር ልናገኝ የምንችለው የምናደርጋቸውን የምንሰራቸውን ስራዎች ስናስተካክል ነው ከኛ ቀናነት ከሌለ ከፊታችንም ቀና ነገር ሊጠብቀን አይችልም ኦፍኮርስ ጊዜያዊ ነገሮች ሊሳኩ ጊዜያዊ ነገሮች ሊሟሉ ይችላሉ ሚንስ በየትኛውም መንገድ ጊዜያዊ ነገሮቻችንን ልናሟላ እንችላለን ግን እንተኛለን ይሄ ነው ያቄ እንቅልፋችንስ ስንተኛስ አይናችንን ስንጨፍል የምናስበውን ሐሳብ መቋቋም እንችላለን ወይ ነው የመጀመሪያው ነገር ደግሞ በዚህ ከንቱ አለም ትተኑ ለምናልፈው አለም ዛሬ ይሁን ነገ ይሁን ማናውቅ ቀጠሮ ላይ ነን አለ መቼ እንደምንሄድ ወደ ፈጣሪያችን አናውቅም እያየን ነው ሰዎች ወጥተው እየቀሩ ነው ያሉት ሰዎች ወጥተው ወደ ቤታቸው አልተመለሱ በጣም ብዙ ሰዎች ስለዚህ ነገ የኛ ጣ ምን እንደሆነ አናውቅም በጥቅሉ ማለት ነው ምንም ውስጥ ልትሆን ትችላለ ለነሱ ማስረዳት ግን ትክክለኛውና ተገቢው ጊዜና ሰዓት ይሄ ሰዓት ነው ብዬ አስባለሁ በቃ ልፋታቸውን እንግዲህ ሲነግሩ ነበር ሁሉም አለም ሰገድ ከአንተ የበለጠ ልፋታችንን እሱ ያውቀዋል ብለውኛል ስለዚህ ካወከው ልፋታቸውን ካወከው ድካማቸውን ካወከው ስቃያቸውን አፋጣይ ምላሽ እንደምትሰጣቸው ተስፋ አለኝ ተመልካቾቻችን የዛሬ ቆይታ ይህንን ነው የሚመስለው በሌላ ጊዜ በሌላ እንግዶች እንገናኛለን እኔ አለምሰገድ ታደሰ ነኝ መልካም ጊዜ